ዩኒቱ ክላይሜት ቼንጅ የአየር ንብረት ለውጥ ነው የምናየው። ባለፉት ክላሶች ያየናቸው አሉ ስለ ክላይሜቲክ ክላሲፊኬሽኖች የአየር ንብረትን እንዴት እንከፋፍላለን በሪጅን ከፋፍለን ያየነው ነው። በኢትዮጵያም ያሉትን ኢንዲጂነስ ሀገር ውስጥ ያሉ የክላይሜት አይነቶችንም ለማየት ሞክረናል። በዚህ ዩኒት ደግሞ ስለ የአየር ንብረት ለውጥ ነው የምናየው። ቤዚክ ኮንሰፕትስ ኦፍ ክላይሜት ቼንጅ። Recall how climate differs from weather based on your experiences. ያው ከልምድ አንፃር ክላይሜት እና ዌዘር ምንድነው የሚለያቸው? በአማርኛ ሲተረጎሙ የአየር ሁኔታ የአየር ጸባይ ናቸው። ሁለቱም ተመሳሳይ ትርጉም ነው በአማርኛ ያላቸው። ግን ምንድነው ክላይሜት ሲባል ዌዘር ሲባል ልዩነቱ ምንድነው? For example, if you decided what clothes to buy for years and what clothes to wear in a particular day. ለምሳሌ አንድ ምሳሌ እንስጥ። የሆነ አካባቢ ላይ ለመልበስ የሆነ አይነት ልብስ ለመግዛት ከፈለጋችሁ ምን አይነት ልብስ መልበስ አለብኝ ብላችሁ ለመግዛት ስታስቡ የምትገዙት የዛን አካባቢ የአየር ጸባይ አይታችሁ ነው። እንደየ ጸባዩ ነው። ቅዝቃዜ የሚበዛበት ከሆነ ኮት ጃኬት ምናምን ወፈር ያለ ነው የምትገዙት። ሞቃት ከሆነ ደግሞ ቲሸርት ነው የምትገዙት። እና ለአንድ ቀን ብቻ ደግሞ ለመልበስ ከፈለጋችሁ ምንድነው ለአንድ ቀን ስትለብሱ ምንድነው የቀኑን ወይንም የጊዜውን የአየር ጸባይ አይታችሁ ነው። የሁለቱ ልዩነት ምንድነው? ለመልበስ አቅዳችሁ የምትገዙት የዛን አካባቢ የአየር ጸባይ የሚመስል ያ ክላይሜቱን የሚመስል ነው እንላለን። ግን ለሆነ ቀን ለሆነ ፕሮግራም ምናምን ሲሆን ደግሞ የዛ ቀን ብቻ ሲሞቃችሁ መስለብሱት አይነት ነው። ይሄ ዌዘር ይባላል። የዕለቱ ዌዘር ይባላል። ስለዚህ ዌዘር የታይም ልዩነት ነው። ዌዘር የአጭር ጊዜ ሲሆን ክላይሜት የረጅም ጊዜ። አንድ አካባቢ የአየር ጸባይ የሚባለው የዛ አካባቢ የጥቂት አመታት ሳይሆን የ10 አመታት ምናምን ተደምሮ በ10 አመታት ያለው የአየር ጸባይ ምን ይመስላል? ለምሳሌ በ10 አመታት ኖርማል የአየር ጸባዩ ቀዝቃዛው ነው። አንድ ቀን የሚያቃጥል ፀሐይ ስለወጣ ይሄ አካባቢ ሞቃት ነው አንልም። የዕለቱ ወይንም የተወሰነ ሰሞን ዌዘር ሲባል የረጅም ጊዜ እዛ አካባቢ የአየር ሁኔታ ክላይሜት ይባላል። climate refers to the conditions of the atmosphere in certain place over many years. ክላይሜት የአየር ጸባይ እዛ አካባቢ ያለው የአየር ሁኔታ ለረጅም ጊዜያት ያለውን ነው የሚያሳየው። For example, the climate in Gondar is cold in the winter. በዊንተር በበጋ የጎንደር የአየር ጸባይ ቀዝቃዛ ነው። እና the climate in Gambella is warm and humid all year long. ጋምቤላ ላይ ስናይ ደግሞ የአየር ጸባዩ ሞቃት ነው፣ እርጥበታማ ነው አመቱን ሙሉ። The climate in one area like the Horn of Africa is called a regional climate. የሆነ አካባቢ ላይ ያለ የአየር ሁኔታ ምን እንላለን? ለምሳሌ እንደ የአፍሪካ ቀንድ ላይ ያለ የአየር ሁኔታ የአየር ጸባይ ካልን ሪጂናል ክላይሜት ነው። በሪጅን የሆነ ክልል ላይ ያለ የአየር ጸባይ እንደሆነ ማየት እንችላለን። Imagine that last summer was much hotter than the usual in the place where you live. ለምሳሌ የምትኖሩበት አካባቢ ላይ ባለፈው ክረምት ከሌላው ክረምት አሁን እዚህ ጋር ሰመር የሚለው ትርጉም ብዙ ጊዜኛ ጋር ክረምት ነው የሚባለው፣ ግን በጋ የሚለው ነው በውጮቹ ሀገራት የሚይዘው። ዊንተር፣ ክረምት፣ ሰመር፣ በጋ የሚለው። እሺ በበጋ የበለጠ የባለፈው በጋ ከሌሎቹ በጋዎች ይልቅ የበለጠ ሞቃት ሆኖ አግኝታችሁታል። ስለዚህ is this a sign of climate change? ይሄ የአየር ጸባይ መቀየር የክላይሜት ቼንጅ መለወጥ ይባላል ወይ? አይባልም። ለምን? የአንዷን አመት ብቻ ነው ያዛችሁት። ሌላው ዩዥዋሊ ያለው ኖርማሊ ሆት በጣም እንደዚህ የሚሞቅ አይደለም ኖርማሊ ያለው። ግን የዚህኛው አመት የተለየ ሆኗል። ያ ማለት ክላይሜቱ ቼንጅ ያደርጓል ማለት አንችልም። ከአንድ አመት ተነስተን ማለት አንችልም ነው። Likewise, say almost every summer for the past decade has been hotter than the usual. ለምሳሌ ለ10 አመታት እያንዳንዱ በጋ በጣም ሞቃት ነበር ያላችሁበት አካባቢ። ስለዚህ ይሄን
a sign of climate change የአየር ጸባይ ለውጥ የአየር ንብረት ለውጥ ነው ማለት እንችላለን? አዎ እንችላለን። የአንድ አመት ወይ የሁለት አመት ብቻ አይደለም። ይሄ ለ10 አመታት የሆነ ነገር ነው። ስለዚህ እዛ አካባቢ የአየር ጸባይ ክላይሜት ነው ማለት እንችላለን። the average climate around the world is called global climate በዓለማችን ላይ ያለው መካከለኛ አቨሬጁ አማካይ ክላይሜት የአየር ጸባይ ግሎባል ክላይሜት ይባላል። when scientists talk about global climate change they are talking about the global climate in a pattern of change that's happening over many years ሳይንቲስቶች ስለ የአየር ጸባይ የአየር ንብረት ለውጥ በሚያወሩበት ጊዜ የዓለም አቀፍ ግሎባል ክላይሜት ለውጥን ያወሩ ነው። ፓተርኑ መጀመሪያ ከነበረበት ቼንጅ ሲያደርግ በአንድ በሁለት አመት ሳይሆን በረጅም አመታት በሚታይበት ጊዜ ለውጥ ሲያመጣ ስለዛ ነገር ያወሩ ነው። one of the most important trends that scientists look at is the average temperature of the earth የዓለም የአየር ንብረትን መለወጥ ቼክ ለማድረግ ሳይንቲስቶች የሚያዩት ምንድነው? አንደኛው የመሬትን የምድራችንን የአቨሬጅ ቴምፕሬቸር ነው። አማካይ ማለት የሁሉም ቦታ ተወስዶ አማካዩ ከዛ ዲፈረንስ የሚያሳይ ከሆነ ቼንጅ እያደረገ ነው ይላሉ። which has been increasing for many years ይሄም የዓለማችን አየር የሙቀት እየጨመረ ነው ከአመት አመት። this is called global warming ይሄ ደግሞ የዓለም ሙቀት መጨመር ይባላል። እየጨመረ መሄዱ rising global temperatures lead to other changes around the world ይሄ የሙቀት ማደግ በዓለማችን ላይ ወዴት ያመራናል? የሙቀት መጨመር ብቻ አይደለም ወይንም ቴምፕሬቸሩ ሙቅ መሆን ወይንም ዌዘሩ ሙቅ መሆን ብቻ አይደለም። ሌሎችም ተጽዕኖዎች አሉት። ምን ስትሮንግ ሃሪኬን ጠንካራ የሆኑ አውሎ ነፋሶች ይነሳሉ። ሜልቲንግ ግላሺየርስ የበረዶ ግግሮች ይቀልጣሉ። and the loss of wildlife habitats የዱር እንስሳት መቋቋም አይችሉም ይጠፋሉ ሊጠፉ ይችላሉ። this is because the earth's air water and land are all interdependent and prone to the climate change ይሄም የሆነው ምንድነው? የመሬት አየሩ ከውሃው ጋር ውሃው ከመሬት ጋር የተቆራኙ ናቸው። አንዱ ከሌላው ጋር የተገናኘ ስለሆነ ይሄ ሁሉም ለአየር ጸባይ ለውጡ ለአየር ንብረት ለውጡ ተጋላጭ ናቸው። this means a change in one place can lead to other changes somewhere else ይሄ ማለት ነው አንዱ ቦታ ላይ ያለ ለውጥ ወይንም አንዱ ላይ ያለ ለውጥ ሌላው ላይ ለውጥ ያመጣል። for example when air temperature rise the oceans absorb more heat from the atmosphere and become warmer ለምሳሌ የአየር ሙቀቱ የሚጨምር ከሆነ ውቅያኖሶች ብዙ የሆነ ሙቀትን አብዞርብ ያደርጋሉ ወይንም ይወስዳሉ። ስለዚህ ውቅያኖሶቹ ምን ይሆናሉ? ዋርም ይሆናሉ፣ ይሞቃሉ። warmer oceans in turn can cause stronger storms ዋርም የሆኑ ኦሽኖች ደግሞ ወይንም ሙቅ የሆኑ ኦሽኖች ውቅያኖሶች ጠንካራ የሆነ ማዕበል የማስነሳት ብቃት አላቸው። ማዕበሉ ዋርም ኦሽን ሲሆን ጠንካራ ይሆናል። እዚህ ጋር እንደምናየው global warming leading to variety of changes የዓለም ሙቀት መጨመር ወደ ተለያዩ ለውጦች ነው የሚያስገባው። የዓለም ሙቀትም የሚጨምረው በምን ምክንያት ነው? በግሪን ሃውስ ጋስስ ምክንያት ነው። ከዛ ዋርም የአትሞስፌሩ ዋርም ይሆናል። ዋርም ሲሆን ኦሽኖች ዋርመር ይሆናሉ። ኦሽኖቹ ዋርመር ሲሆኑ ራይዚንግ ሲ ሌቨል የባህር ሌቨል እያደገ ይመጣል። ስትሮንገር ስቶርሞቹ ጠንካራ ይሆናሉ። እንዲሁም እዚህ ጋር ሜልቲንግ ስናው ኤንድ አይስ የበረዶ ግግሮች ይቀልጣሉ። በረዶ ሲቀልጥ ደግሞ ምን ይሆናል? earth absorbs more energy መሬት የበለጠ ኃይልን አብዞርብ ታደርጋለች። የበረዶ መቅለጥ ደግሞ changing conditions for plants and animals ለእጽዋቶችና ለእንስሳቶች ሁኔታው ይቀየራል። ይሄ ደግሞ shifting rains and migration ይሄ ሁኔታው ሲቀየር ውሃ መሬት በውሃ ስትጥለቀለቅ እጽዋት ማለት እንስሳት shift ያደርጋሉ ካሉበት ወደ ሌላ ቦታ። changing seasonal patterns እጽዋት ደግሞ የሚይዙበትን ፍሬ የሚያፈሩበትን ወቅት ይቀየራሉ። እዚህ ጋር ደግሞ ስናይ የዋርም ቴምፕሬቸሩ ዋርም ሲሆን evaporation ይበዛል፣ ትነት
ይበዛል ትነት ሲበዛ more droplets and wildfires more droughts and wildfires ድርቅ እንዲሁም የሰደድ እሳት የከፍ ይላል ይጨምራል more precipitation in some places አንዳንድ ቦታዎች ላይ ደግሞ የዝናብ መጠን ይጨምራል ይሄ ደግሞ strong የሆነ ስቶርሞችን ማዕበሎች እንዲነሱ ያደርጋል ያለ ይቀጥላል so እነዚህ ሁሉ ከያለም ሙቀት መጨመር ጋር ተያይዞ የሚመጡ ችግሮች ናቸው according to the intergovernmental panel on climate change IPCC በIPCC መሰረት ይሄ ዓለም አቀፍ የሀገራት በየአየር ጸባይ ለውጥ ላይ የሀገራት ፓነል አለ ውይይት መቀራረብ አለ በዛ መሰረት climate change refers to a change in the state of the climate that can be identified by changes in the mean and or the variability of its properties and persists for an extended period የአየር ንብረት ለውጥ ሲባል ምንድነው ለውጥ መጀመሪያ ከነበረበት የአየር ሁኔታው ሲለወጥ መጀመሪያ ከነበረበት አማካይ የአየር ሁኔታ ሲለወጥና ያ ተለውጦ ሲቆይ ወደ መጀመሪያው ሲመለስ መመለስ ትቶ በዛ በተለወጠበት ሲቀጥል ለረጅም ጊዜ እና ለ10 አመታት ወይንም ከዛ በላይ ጊዜ ሲቆይ የክላይሜት ቼንጅ እንላለን it refers to any change in climate over time due to either natural variability or human activities ይሄም የሚያሳየው ክላይሜት ቼንጅ ማንኛውም ክላይሜቱ ላይ ያለ ቼንጅ የአየር ንብረቱ ላይ ያለ ቼንጅ በተፈጥሮ ምክንያት ሊሆን ይችላል በሰው ሰራሽ ምክንያት ሊሆን ይችላል thanks to works of the IPCC and other groups of scientists working on the definition of climate change we now better understand the consequences of this phenomenon in our lives ያው መስጋና ለነ IPCC እንዲሁም ለሌሎች ሳይንቲስቶች ይሁንና አሁን የክላይሜት ቼንጅ ዲፊኒሽንን የሰጡንን ተረድተናል እና የአየር ጸባይ ለውጥ የአየር ንብረት ለውጥ ያለውን ኮንሲኩዌንስም ተጽዕኖ ውጤት የሚያስከትለውን ውጤት በህይወታችን ላይ የሚያደርሰውን ነገርም ተረድተናል in the minds of many climate change is relatively distant problem that simply implies that it will get hotter አሁን በብዙዎች አይምሮ የአየር ንብረት ለውጥ ማለት በረጅም ጊዜ ሂደት አየሩ የሞቀ መሄድ መስሎ የሚታያቸው ሰዎች አሉ nevertheless the consequences are much deeper and should be taken more seriously የአየር መሞቅ ብቻ አይደለም ኮንሲኩዌንሱ ወይንም ውጤቱ ከዛ የጠለቀ ነው እና በጣም በትኩረት ሊታይ የሚገባው ርዕስ ነው ይሄ ክላይሜት ቼንጅ ያለውን ስራ እዚህ ጋር ካውዝ እና ኢፌክቱን እናያለን ይሄ ቢጫው የሚያሳየው ካውዝ እና ኢፌክቱን ነው ይሄ ሰማያዊው የሚያሳየው ደግሞ እዚህ ጋር እንደሚለን societal response to climate change impacts የአየር ንብረት ለውጡ ላመጣው ለውጥ የማህበረሰቡ ምላሽ ለምሳሌ ክላይሜት ቼንጅ የአየር ሁኔታው ሲቀየር ክላይሜት ቼንጅ ስንል ቴምፕሬቸር ራይዝ ያደርጋል ይጨምራል ሲ ሌቨል ራይዝ ያደርጋል የባህር ወለል ይጨምራል precipitation change ያደርጋል ዝናብ ወቅቱን ይቀየራል droughts and floods ድርቅ እንዲሁም ጎርፍ ይከሰታል ስለዚህ ይሄ ሲለወጥ ምን ያስከትላል impacts on human and natural systems በሰው እንዲሁም በተፈጥሮ ሁኔታ ላይ ተጽዕኖ አለው በምን food and water resource በምግብ እንዲሁም በውሃ ሀብቶቻችን ላይ ኢኮሲስተም and biodiversity በኢኮሲስተሙ ላይ እንስሳት ህይወት ያላቸው የሌላቸው ነገሮች የሚኖሩበት አካባቢ ኢኮሲስተም ይባላልና በዛ ህይወት ላይ ተጽዕኖ አለው human settlement የሰው አሰፋፈር ላይ human health የሰው ጤንነት ላይ ተጽዕኖ አለው ስለዚህ ይሄ ደግሞ ወዴት ያመራል socio economic development paths ማህበራዊና ኢኮኖሚያዊ እድገት ላይ የኢኮኖሚ እድገቱ ላይ ተጽዕኖ ቴክኖሎጂው ላይ ህዝቡ ላይ አመራሩ ላይ ተጽዕኖ አለ ስለዚህ በዚህ ምላሽ ሲደረግ ደግሞ የተደረገው ምላሽ በእነዚህ ላይ በሰውና በተፈጥሮ ላይ ኢምፓክት አለው ተጽዕኖ አለው ሶ ይሄ ተጽዕኖ ደግሞ ምንን ያስከትላል ኢሚሽንስ የኢኮኖሚው ማደግ የቴክኖሎጂው ማደግ የህዝብ መጨመር ኢሚሽንስ ኤንድ ኮንሰንትሬሽንስ
ልቀቶችን ይጨምራል የሚለቀቁ ጋሶችን መጠን ይጨምራል የሰው ህዝብ ይበዛል በዚህ ጊዜ ግሪን ሃውስ ጋስስ ኤሮዞልስ አየር ላይ እየበዙ ይሄዳሉ የአየር ንብረት ለውጥ ይሄንን ይመስላል previous assessments already shown through multiple lines of evidence that the climate is changing across our planet largely as a result of human activities ብዙ መረጃዎች እንደሚያሳዩት ከሆነ የዓለማችን የአየር ሁኔታ የአየር ንብረት እየተቀየረ ነው ይሄም በዋናነት በሰው ሰራሽ ነገሮች ነው the most convincing evidence of climate change derives from observations of the atmosphere ይሄም በቀላሉ ማየት እንችላለን የከባቢው አየር በማየት land and ocean መሬትን ውቅያኖሶችን በማየት የክላይሜት ቼንጁን ማወቅ እንችላለን a clear evidence from in situ observations and ice core records show that the atmospheric concentration of important greenhouse gases such as carbon dioxide methane and nitrous oxide have increased over the last few centuries እና መረጃዎች እንደሚያሳዩት ከሆነ የግሪንሃውስ ጋሶች ማለት ምድራችን አለች ምድራችንን ሸፍነው ከበው የያዙ ጋሶች ናቸው እና የፀሐይ ብርሃን እዚህ ጋር አለ የፀሐይ ብርሃን ያበራል ሲያበራ ምንድነው የሚሆነው ጨረሩ ወደ ምድራችን ወደ መሬታችን ይገባል ያ የገባው ጨረር ደግሞ የተወሰነው ተመልሶ ተኖ ይወጣል እና ተኖ ሲወጣ ግሪንሃውስ ጋስስ እነ ካርቦን ዳይኦክሳይድ እነ ሚቴን እነ ናይትሮጀስ ኦክሳይድ እንደዚህ ያሉ ግሪንሃውስ ጋሶች አሉ እነሱ ምን ያደርጋሉ ይሄ ሞቃት አየር እንዳይወጣ መልሰው ሪፍሌክት ያደርጋሉ ስለዚህ ምን ይሆናል ፀሐይ በማትኖርበት በማታም በጨለማም ምን ይሆናል መሬታችን ሙቅ እንደሆነ ይቆያል ባይሆን እነዚህ ጋሶች ባይኖሩ ምን ይሆናል ማለት ነው መሬቱ ቀዝቃዛ ይሆናል ሙቀት ፀሐይ በማይኖርበት ጊዜ ሶ እነዛን የፀሐይ ሙቀት ወደ ኋላ መመለስ ነው ሙቀቱን ስለዚህ መሬት የተወሰኑት ለቀው ይወጣሉ ያው ለቀው የሚወጡም አሉ ብቻ መሬትን ዋርም እንደሆነች እንድትቆይ ያደርጋሉ ግን አሁን ችግሩ ምንድነው እነዚህ ግሪንሃውስ ጋሶች ከመጠን በላይ ሲበዙ ከአስፈላጊው መጠን በላይ ሲበዙ ጥቅጥቅ ሲሉ ምን ይሆናል የገባው ሙቀት ተመልሶ አንድም አይወጣም ማለት ነው ወይንም የሚወጣው ይቀንስና እዚሁ የሚቆየው ይበዛል ሲበዛ ምን ይሆናል በጣም ሞቃት ከተፈለገው በላይ ሞቃት ይሆናል አትሞስፌራችን አየራችን ስለዚህ ምን ይፈጠራል ግሎባል ዋርሚንግ ማለት ያ ነው ስለዚህ እነዚህ ጋሶች ግሎባል ዋርሚንግን ይጨምራሉ የዓለም ሙቀትን ይጨምራሉ trends in global climate change የዓለም ሙቀት መቀየር the earth's climate has always changed and evolved የመሬት የአየር ንብረት ሁሌ እንደተቀየረ ነው ሁሌ ለውጥ ውስጥ እንደገባ ነው ኢቮልቭ እንዳደረገ some of these changes have been due to natural causes አንዳንዶቹ ለውጦች በተፈጥሮ ምክንያቶች ናቸው but others can attributed to human activities ግን አብዛኞቹ በሰው ሰራሽ ምክንያቶች ነው የመሬት የአየር ንብረት እየተቀየረ እንደ ዲፎረስቴሽን ደን መመንጠር ዛፎችን መመንጠር atmospheric emissions from industry and transport ከኢንዱስትሪዎች ከመጓጓዣዎች የሚለቀቁ ልቀቶች ጋሶች which resulted in storage of gases and aerosols in the atmosphere አሁን እንደተባለው በአየሩ ላይ ጋሶች እንዲሁም ኤሮዞል ብናኞች እንዲከማቹ ያደርጋል እነዚህ የሚለቀቁት እነዚህም they are known as greenhouse gases በመባል ይታወቃሉ because they trap and heat and raise air temperatures near the ground acting like greenhouse on the surface of the planet ያው greenhouse የተባለበት ስሙን የወሰደበት ምክንያት greenhouse አረንጓዴ እጽዋቶችን ለማብቀል የሚረዳ ቤት አለ ችግኞች ይተከላሉ እዛ ቤት ላይ ከዛ ምን ይሆናል እንደዚህ የተሸፈነ ነው በመስታወት ነገር የፀሐይ ብርሃን ሲገባ ያ የፀሐይ ብርሃን ይገባና ከዛ ሊወጣ ያለ ቴምፕሬቸር አይወጣም አፍኖ ይይዘዋል ለእጽዋቶቹ የሚያስፈልገው ሙቀት ይኖራል እነዛ እጽዋቶች በዛ ቤት ውስጥ ያድጋሉ ሶ እነዚህም ግሪንሃውስ ጋሶች እንደዚህ እንደ ግሪንሃውሱም ቴምፕሬቸሩን እዛ ቆይተው ስለሚያቆዩ ነው ያንን ስም ያገኙት
The Intergovernmental Panel on Climate Change IPCC pointed out in its 2001 third assessment report on state of the global climate that an increasing body of observations gave a collective picture of warming world and other changes in the climate system. ያው በሶስተኛው ሪፖርቱ ላይ የአይፒሲሲ በ2001 ያወጣው መረጃ ምንድነው የሚያሳየው? ለማሳየት ሞክሮ ነበር የሚሞቀውን እየጋለ የሚሞቀውን ዓለም ወይንም ሙቀቱ የሚጨምረውን ዓለም እንዲሁም ሌሎች ለውጦችን በአየር ንብረቱ ላይ ያሉትን ለማሳየት ሞክሯል። The report documented that the 1990s had been the warmest decade worldwide. ያው ሪፖርቱ እንደሚያሳየው 1990ዎቹ በጣም warmest decade የሚባለው ነው። ከዲኬድ ማለት 10 ዓመታት በጣም ሞቃት የሆነው 10 ዓመት ተብሎ ነው የሚያዘው። and 1998 the warmest year since instrumental records had begun in 1861. 1998 ደግሞ በጣም ሞቃቱ ዓመት ተብሎ ነው የተያዘው። ሪከርድ እንደዚህ ሪከርድ መመዝገብ ከተጀመረበት ከ1861 ጀምሮ። The report also indicates that the 20th century was likely to have been the warmest century in the last 1000 years. እና ሪፖርቱም ይሄ 20ኛው ያለፈው 20ኛው ክፍለ ዘመን ባለፉት 1000 ዓመታት በጣም ዋርመስቱ ሴንቸሪ ነው ወይንም ክፍለ ዘመን ነው ብሎ ነው የያዘው። Subsequently, the observed evidences revealed that most of the warming experienced over the past 50 years had resulted from human activities. እና አብዛኞቹ ሙቀቱ የመጣው ምክንያቱ በ50 ዓመታት ነው በጣም ይሄ ዋርሚንግ ኤክስፒሪየንስ የሆነው ወይንም ሙቀቱ ከፍ ያለው በ50 ዓመታት ነውና ይሄም በአብዛኛው በሰው ሰራሽ ምክንያቶች ነው። Hence, the implication suggests human influence will continue to change atmospheric composition throughout the 21st century. እና ይሄም ኢምፕሊኬሽን ያሳየው ምንድነው? ይሄ የሰው ተጽዕኖ በአየሩ ላይ ከፍ እያለ ይሄዳል። በ21ኛው ክፍለ ዘመንም ይቀጥላል። የዓለም ሙቀትም በዛው እየጨመረ ይሄዳል ብሎ ነው ያስቀመጠው። Global warming has begun to affect the sea level. ይሄ የዓለም ሙቀት መጨመር ሲ ሌቨሉን አፌክት ያደረገ ነው። የባህር ጠለሉን፣ ስናው ከቨሩን፣ የበረዶ ሽፋኑን በበረዶ ብቻ የተያዙ ብዙ ሀገራት አሉ ወይንም የበረዶ ግግር አለ እና ያንን እዛ ላይ ጉዳት ያደርሳል። ያ ማለት ያ በረዶ ከቀለጠ እንዳለ ያጥለቀለቃታል መሬቱን። አይስ ሺት በረዶዎች ላይ ሬንፋል የዝናብ ሁኔታ ላይ ተጽዕኖ እያደረሰ ነው የዓለም ሙቀት መጨመር። Shifts in the regional pattern of climate marked by rising air temperatures are already affecting watersheds and ecosystems in many parts of the world. ይሄ የአየር ንብረቱ መቀየር የአካባቢዎቹ የአየር ጸባይ ፓተርኑን መቀየር ኦሬዲ የኢኮሲስተሙን እየጎዳው ይገኛል። እና እዚህ ጋር በስዕል የምናየው ግሎባል ሚን ላንድ ኤንድ ኦሽን ቴምፕሬቸር ቫሪዬሽን ኢንዴክስ ነው የምናየው። እዚህ ጋር የመሬትና የኦሽን ወይንም የውቅያኖስን ከ1880 እስከ አሁን ያለውን የአየር ንብረት ቫሪዬሽን ነው የምናየው እና with the base period 1951 to 1980 ከ1951 እስከ 1980 ያለው መሰረት ተደርጎ ተወስዶ ማለት ነው እና ከ1880 እስከ አሁን ያለው እንዴት ቼንጅ እያደረገ እንደመጣ ይሄ በጥቁር የምናየው አኑዋል ሚኑ ነው። ይሄ ደግሞ በአረንጓዴ ያለበት አንሰርቴኒቲ ኤስቲሜት እርግጠኛ ያልሆኑበት ግምት ነው እዚህ ጋር የምታዩት እና እያደገ ነው። አሁን እንደዚህ ጀነራሉን በመናይበት ጊዜ እያደገ ነው የመጣው በዚህኛውም ማየት ይቻላል። ስለዚህ the average global surface temperature has warmed 0.8 degree centigrade in the past century and 0.6 degree centigrade in the past 3 decades. የዓለማችን የሙቀት ባለፈው ሴንቸሪ ወይንም ባለፈው 100 ዓመት 0.8 ዲግሪ ሴንቲግሬድ አድጓል። ባለፈው 30 ዓመት ብቻ ደግሞ 0.6 ዲግሪ ሴንቲግሬድ ነው ያደገው።
The IPCC has projected that if greenhouse gas emissions, the leading cause of climate change, continue to rise, the mean global temperatures will increase from 1.4 to 5.8 by the end of 21st century. እና IPCC ባወጣው መሰረት ይሄ የግሪንሃውስ ልቀት ጋሶች ልቀት በዚሁ ከቀጠለ ይሄ የግሪንሃውስ ጋስ ልቀት ነው እንግዲህ የክላይሜት ቼንጁን የሚያመጣው ግሎባል ዋርሚንግ ነው የሚያመጣው። ስለዚህ ቴምፕሬቸሩ ከ1.4 እስከ 5.8 ድረስ ከፍ ይላል በ21ኛው ክፍለ ዘመን መጨረሻ ሲታይ ወይንም በ2099 21ኛው ክፍለ ዘመን መጨረሻ ሲባል እንደዛ። ስለዚህ ጥንቃቄ መደረግ አለበት ነው።